በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን ስለማመን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽሩይ በሆኑ በሦስትነት ወይም በሥላሴ እያመንና እየተማጸንን ጠላታችን ሰይጣንን ክዷለን። ለዚህ ምስክራችን ማርያም ናት። በዚህም ዓለም በወዲያኛውም ዓለም እርሷን አምባ መጠጊያ አድርገን እንክዳለን። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የሃይማኖት ጸሎት። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም የሆነ የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ። በአባቱም ቀኝ ተቀመጠ። ዳግመኛም በዋናው ሙታን ላይ ለመፍረድ ምስጋና ይመጣል። ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረው ነው። ከሁሉ በላይ በምትሆን ሐዋርያት በሠሯት በአንዲት ቅድስት ቤተክርስቲያን እናምናለን። ኃጢአት ለሚሰረይባት በአንዲት ጥምቀትም እናምናለን። የሙታንንም መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይ ምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር አዳኝ ከሆነ ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነናልና ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። አንድ ሲሆን ሶስት ሲሆኑ አንድ በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ አምላክ እንሰግዳለን። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እንሰግዳለን። ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ተሰቀለበት መስቀል እንሰግዳለን። መስቀል ኃይላችን ነው። ኃይላችን መስቀል ነው።
የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመነው እኛም በመስቀሉ እንድናለን ድነናለን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባል። ለኢየሱስ ክርስቶስ መስቀልም ምስጋና ይገባል። ክርስቶስ በቸርነቱ ያስበን ዘንድ ዳግመኛ የመጣ ጊዜ እንዳያሳፍረን ስሙን ለማመስገን ያነቃን ዘንድ እርሱንም በማምለክ ያጸናን ዘንድ በቤታችን ጸሎታችንን አሳርግልን፣ ኃጢአታችንንም አስተሰርይልን። በጌታችን መንበር ፊት ጸሎታችንን አሳርግልን። ይህንን ኅብስት ላበላን፣ ይህንን ጽዋ ላጠጣን፣ ምግባችንን ለነፍሳችን ላዘጋጀልን፣ ኃጢአታችንን ሁሉ ታገሰልን፣ ክቡር ቅዱስ ሥጋውን ክቡር ደሙን ለሰጠን ከዚህ ስፍራ ላደረሰን ለእርሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችው ለድንግል ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። የእግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘወትር በየጊዜያቱና በየሰዓቱ ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ እንሰግድልሻለን፣ እንማልድሻለን። ከክፉ አውሬ ታድኝ ዘንድ ተማጽነንልሻል። ስለ እናትሽ ስለ ሐና ብለሽ ስለ አባትሽ ስለ ኢያቄም ብለሽ ድንግል ማኅበራችን ዛሬ ባርኪልን። አምላክን በድንግልና የወለደች የእመቤታችን የድንግል ማርያም ጸሎት ማርያምን ማለች ነፍሴ እግዚአብሔርን ታላቅ ታደርገዋለች። መንፈሴም በመድኃኒቴ እግዚአብሔር ደስ ይላታል። በእውነት መዋረድ ነው ከዛሬ ጀምሮ ትውልድ ያመሰግኑኛል። እሱ ብርቱ የሚሆን ታላቅ ሥራን ያደርጓልና ስሙም ቅዱስና ለሚፈሩት ምሕረት ልጅ ነው። ኃይልም በክንዱ አደረገ። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው። ብርቱዎቹንም ከዙፋናቸው አዋረዳቸው። የተዋሉትን ከፍ አድርጋቸው። የተራቡትንም በቸርነት አጠገባቸው። ባለጸጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃምና ለዘሩም እስከ ዘላለም ድረስ እንደተናገረው አሜን። ዓርብ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና አምስተኛ ክፍል። ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ያለ ርኵሰት አምላክን የወለድሽ ድንግል ማርያም ወይ እውነተኛ ፀሐይ ከአንቺ ወጥታለች። ጌታ ተወለደልን፣ በክንፈ ረድኤቱም አቀረበን፣ እርሱ ፈጥኖናልና። ቅድስት ሆይ ለምኝልን። አምላክን የወለድሽ እመቤታችን ወይ የብርሃን እናት ነሽና አንቺን ብቻሽን በክብር ምስጋና እናገንሻለን። የተባረክሽ አንቺ ከመላእክት ትበልጫለሽ፣ ከደቂቀ አዳም ትበልጫለሽ። ስላነስሽ መናገር የሚቻለው ማን ነው? አንቺን የሚመስል የለምና። ማርያም ሆይ መላእክት ያገኑሻል፣ ሱራፌልም ያመሰግኑሻል። ኪሩቤልና ሱራፌል ላይ አድሮ የሚኖር ጌታ መጥቶ በማኅፀንሽ አድሮአልና ሰውን የሚወድ ወደ እርሱ አቀረበን። ክብር ምስጋና ያለው እርሱ የኛን ሞት ተቀብሎ እርሱ ሕይወተኛ ሰጠን። ቅድስት ሆይ ለምኝልን። የደናግል መመኪያቸው አምላክን የወለድሽ ድንግል ማርያም ሆይ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ከዓለም በፊት የነበረ እርሱ ሆኗልና ከአንቺ የተወለደ ሥጋችን ነሳ ተዋሕደ መንፈስ ቅዱስ ሰጠን። በቸርነቱ ብዛት መሳያቸው ያደረገን ጸጋና ክብርን ከተቀበሉ ብዙ ሴቶች ትበልጫለሽ። ቅድስት አምላክን የወለድሽ ማርያም ሆይ ልዑል እግዚአብሔር የከተመብሽ ያደረብሽ ረቂቅ ከተማ ነው። በኪሩቤልና በሱራፌል ላይ የሚኖረውን ጌታን ማልዘሽዋልና በቸርነቱ ብዛት ሥጋዊ ፍጥረትን የሚመግብ ከእርሱ ትስን ይዞ ጠባ። ይኸውም ሁሉን የሚያድን አምላካችን ነው። ለዘላለሙ ይጠብቀናል። ፈቅደን እናመሰግነው ዘንድ እርሱ ፈጥሮናልና። ቅድስት ሆይ ለምኝልን። ድንግል ማርያም የሽቱ መኖሪያና የሕይወቷ ምንጭ ናት። በማኅፀኗ ፍሬ ሰውን ሁሉ አድኗልና። ከእኛ መርገም ያጠፋል። ማክላችን ሆኖ በመስቀሉ አስታረቀን። በልዩ ትንሣኤው ሰውን ዳግመኛ ወደ ገነት መለሰው። ቅድስት ሆይ ለምኝልን። ንጽሕት ድንግል ማርያም የታመነች አምላክን የወለደች ናት። ለሰው ልጆችም ምሕረት አማላጅ ናት። የምሕረት አማላጅ ናት። ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ክርስቶስ ለምኝልን። ቅድስት ሆይ ለምኝልን። ድንግል ማርያም በቤተ መቅደስ ተቀምጣ ትናገር ነበር። መልአኩ ቅድስት ሆይ ሰላምታ ይገባሻል ብሎ አክብሮ ከነገረኝ በቀር ሌላ ምንም የማውቀው እንደሌለኝ እግዚአብሔር ያውቃል አለች። የማይቻለውን ቻልሽ፣ የማይወስነውና ምንም የሚወስነው የሌለውን ወሰንሽ። በክብሩ ላይ ጸጋ የተሞላሽ ሆይ ጸጋ ምስጋናሽ ይበዛል፣ ክብርሽ ፍጹም ነው። የአብ ቃል ማደሪያ ሆነሻልና የክርስቲያን ወገኖች ምዕመናን ስቢያስቢያቸውና ማያው የሚያድሉ ሆኑ ሥላሴ ሰግድን መስገድን የምታስተምሪያቸው ሰፊ መጋረጃ ሙሴ ያየው እሳት አምድ የተሸከምሽ አንቺ ነሽ። የመቶ ማፀንሽ ያደረ እግዚአብሔር ልጅ ነው። ሰማይና ምድር ለፈጠረ ጌታ ማደሪያ ሆን ሰጠ የወሩ ማፀንሽ ተሸከምሽው። ሰማይንና ምድር ለማይወስኑ የታመንሽ አንቺ ነሽ። ከምድር ወደ ሰማይ ለማድረግ መሰላል ሆነሽ ከፀሐይ ብርሃንሽ ከፀሐይ ብርሃን ይበልጣል። ቅዱሳን ፍጹም ደስ ያዩት ኮከብ ከአንቺ ተወለደ። ምስራቅ አንቺ ነሽ። ይኸውም በጻርና በምትወልድ ዘንድ በሔዋን የፈረደባት ነው። አንቺ ማርያም ግን ጸጋን የተሞላሽ ሆይ ደስ ይበልሽ የሚል ቃልን ሰማሽና መጥቶ ያዳነን የፍጥረት ሁሉ ገዥ የሆነ ንጉሥ መሐሪ
ሰው ንጉሥን ወለድሽልን፣ መሐሪ ነው፣ ሰውንም ወዳጅ ነው። ስለዚህ ማርያም ሆይ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ እያልን መልአኩ ገብርኤል እንዳመሰገነሽ እናመሰግንሻለን። የወድሶዋ መላእክት ማርያምን በመንጦላዕቱ ውስጥ ያመሰግኗታል። ሀዳስታዋ አንቺ ክብር ምስጋና ይገባሻል እያሉ መልአክ ማርያም ቃልን ተቀበይ ማለት ከአንቺ ዘንድ ይመጣና ማኅፀንሽ የሚያራ ልክዳ ቤት አደረ እንዳይመስል ከሰማያት ወርዶ የእርሷም ባህሪ አድርጎ ተወለደ። በስድስተኛ ወር ገብርኤል መልአክ እግዚአብሔር አብ ዘንድ ተላከ። አንዲት አገር ናዝሬት ከምትባል ለዮሴፍ እጮኛ ከሆነች ከድንግል ዘንድ የዚች የድንግል ስሟ ማርያም ነው። መልአክ ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ አንቺ ሰው ሆኗልና ከሴቶች ይልቅ አንቺ ቡሩክ ነሽ። ፈርዖን ተደነገጠች፣ እንዲህም አለች፣ እንዲህ ያለንሽ ያደርጋለን። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነት ተገኝተሻልና እንወሰንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትለዋለሽ። ታላቅ እግዚአብሔር ልጅ ይባላል። እግዚአብሔር አምላክ የዳዊት አባት ዙፋን ሰጥቶታል፣ እሱም በያዕቆብ ከዘላለም ይነግሣል፣ መንግሥቱም አያልፍም። ማርያም መልአኩ እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እነዚህ አመድ በሴት መልአኩም እንዲህ አላት፣ መንፈስ ቅዱስ ተይሉሻል፣ ለእድሜ ያልሻል፣ የሚወለደው ቅዱስ ነው። ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ጸነሰች፣ ልጅም አገኘች። እነሆ የ6 ወር ሆነው፣ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያም መልአኩ እንደ ቃል ይደረግልኝ እኔ ለእግዚአብሔር ባሪያው ነኝ አለችው። መልአኩ ገብርኤል ማርያም ድንግል ላንቺ ክብር ምስጋና ይገባሻል አላት። ወላዲተ አምላክ ምስጋና ይገባሻል፣ ቅድስት ነሽና ምስጋና ይገባሻል። የመለኮት መሪያ ነሽና ምስጋና ይገባሻል። የተሸለመች ድንኳን ነሽና ምስጋና ይገባሻል። የመላእክት የሕዝቡ ናት ነሽና ምስጋና ይገባሻል። የሁሉ እመቤት ማርያም ምስጋና ይገባሻል። የሁሉ ፍቅረኛ ማርያም ምስጋና ይገባሻል። ልዑል ማድረግ ዘመትሻልና ምስጋና ይገባሻል። በወርቅ የተሸለምሽ የርቅ ፈብሪያን ምስጋና ይገባሻል። ጎኖችሽ ወርቃማ በርባን የተሸለሙ ላንቺ ምስጋና ይገባሻል። የምስራቅ ደጃፍ የብርሃን እናቱ ላንቺ ምስጋና ይገባሻል። ከፀሐይ 7 የምታበሪ ከብርሽ ከአድባራት ሁሉ ከፍ ከፍ ያለ ላንቺ ምስጋና ይገባሻል። እመቤታችን ቅድስት ድንግል ማርያም ሆይ ከተመረጡ ከመረጥሽ ከተከበሩ የተከበርሽ ላንቺ ምስጋና ይገባሻል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ በአባቱ ምስጋና ቅዱሳን ብላችሁ በምታ ጊዜ ጻድቃንን በቀኙ ኃጥአንን በግራ ባቆመ ጊዜ እኛን ከሰማዕቱ እስጢፋኖስና ከመጥምቁ ዮሐንስ ከሁሉ ከቅዱሳን ከሰማ ጋር ቆመን ዘንድ ለምኝልን። ለዓለመ ዓለማት ሰላም ይቅር ይበለን። መዝሙር 50 አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። የመተላለፌን አውቃለሁና ኃጢአቴም ሁልጊዜ ፊቴ ነውና። አንተ ብቻ በደል በፊትም ክፋትን አደረግሁ። በነገር ስጠርቤትን በፍርድም ንጹሕ ሆን ዘንድ እነሆ በዓመፃ ፀነስኩ። እናቴ በኃጢአት ወለደችኝ። እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅከኝ። ከሂሶጵ በልጨኝ እነጻማለሁ፣ ከጠበኝ ከበረዶ ነጭ እሆናለሁ። ፈጥነህ ደስታን አሰማኝ፣ ሐሴትና ደስታን አሰማኝ። የሰበርካት አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊቴን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናው መንፈስ በውስጤ አዲስ ከፊት አትጣለኝ። ቅዱስ መንፈስህንም በሌላ አስወስድብኝ፣ የማዳን ደስታ ስጠኝ። ጽኑ መንፈስም ደግፈኝ፣ ተላላፊዎች መንገድን አስተምረኝ፣ ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ከደም አድነኝ፣ እንደ ቤቴ ባንጽር ደሳለሽ አፌ ምስጋና ይናገር ዘንድ። አቤቱ ከንፈሮችን ክፈት፣ መስዋዕትን ሰጥቶ ነበር የሚቀጠሉ ሰው ደስ ያሰኝም። እግዚአብሔር መስዋዕት ሲሰበር መንፈስ ነውና ሲሰበርና የተዋረደው ልብ እግዚአብሔር አይንቅም። አቤቱ በውዴታቸውና ሰማምራት ኢየሩሳሌም ቶች ስራ ይሰርቁል መስዋዕት መባውን የሚቀጠሉ መስዋዕት በወደድክ ጊዜ ያን ጊዜ መሠዊያ ላይ ፍሪዳዎች ይሰዋሉ። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። መዝሙር 135 እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና። እሱ ብቻውን ታላላቅ ተአምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሠራ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሠራ ምሕረቱ ለዘላለም ነውና። ፀሐይን ያስገዛው ምሕረቱ ለዘላለም ነውና። ከጨረቃና ለከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤል ከከበበ ወጣ ምሕረቱ ለዘላለም ነውና። ጸናች የተዘረጋችም ክንድ ምሕረቱ ለዘላለም ነውና። የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤል መካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ውሃን በካር ድንጋይ ያፈለቀ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የመታ ምሕረቱ ለዘላለም ነውና። ብዙዎች ነገሥታት የገደለ ምሕረቱ ለዘላለም ነውና። የአሞራውያን ንጉሥ ሲሆን ምሕረቱ ለዘላለም ነውና። የባሳን ንጉሥ ግን ምሕረቱ ለዘላለም ነውና። እኛን በመዋረዳችን አስቦናል፣ ምድራችን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት ምሕረቱ ለዘላለም ነውና። እኛን በመዋረዳችን አስቦናል፣ ምሕረቱ ለዘላለም ነውና። ከጠላቶቻችን እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ
ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኑ። ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኑ። ምሕረቱ ለዘላለም ነውና ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ በደልን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። መስዋዕተ አቤል ዕጣነ ዘካርያስ የተቀበልህ አምላክ መስዋዕተ አቤል ዕጣነ ዘካርያስ የተቀበልህ አምላክ የእኛንም ተቀበል ምስጋናና ጸሎት የእኛንም ተቀበል ምስጋናና ጸሎት የእኛንም ተቀበል ምስጋናና ጸሎት የእኛንም ተቀበል ምስጋናና ጸሎት መስዋዕተ አቤል ዕጣነ ዘካርያስ የተቀበልህ አምላክ መስዋዕተ አቤል ዕጣነ ዘካርያስ የተቀበልህ አምላክ የእኛንም ተቀበል ምስጋናና ጸሎት የእኛንም ተቀበል ምስጋናና ጸሎት